ከአርሰናል ጋር የተያዘ አዲስ የዝውውር ዜና ባይኖርም ያው የቶማስ ፓርቲ ጉዳይ ሙሉ በሙሉ እንዳልተጠናቀቀና አርሰናሎችም ተስፋ እንዳልቆረጡ በሱ ዝውውር ጉዳይ ላይ አሁንም ድርድራቸው እንደቀጠሉ ነው መረጃዎች የሚጠቁሙት። የሳንቾ ጉዳይ ያው ዝምዝም ሆኗል። እንግዲህ ዶርትሙንድም አቆየዋለሁ ያለ ነው ጃደን ሳንቾን። ዩናይትዶችም ሙሉ በሙሉ ተስፋ አልቆረጡም የሚል መረጃም ቢቢሲ ላይ ያየሁ ነበር። ያው ትላንት ከተጠናቀቁ ዝውውሮች መካከል የውዞቹን ትኩረት የሳበው የቲያጎ አልካንትራ ወደ ሊቨርፑል ማምራት ነው። የቀድሞ የባርሴሎና አማካይ በባየር ሚዩኒክ 7 ዓመታትን አሳልፎ አሁን ደግሞ ማረፊያውን በእንግሊዝ ፕሪሚየር ሊግ የፕሪሚየር ሊጉ አዲሱ ሻምፒዮን ሊቨርፑል አድርጓል። ቲያጎ አልካንትራ በሊቨርፑል 4 ዓመት ለመቆየት ትላንት በይፋ ፊርማውን አኑሯል። 20 ሚሊዮን ፓውንድ ደግሞ ለዝውውሩ ሊቨርፑሎች ያወጡት ገንዘብ ነው ተብሏል። በእርግጥ እስከ 30 ሚሊዮን ፓውንድ ይደርሳል። ምክንያቱም 20 ሚሊዮን ፓውንድ ለዝውውሩ ወጥቷል። ቦነስና ጥቅማጥቅም 5 ሚሊዮን ፓውንድ። ሊቨርፑል ደግሞ ቻምፒየንስ ሊግ እና የፕሪሚየር ሊግ ዋንጫን ካሸነፈ ተጨማሪ 5 ሚሊዮን ፓውንድ ለሚዩኒክ ይከፍላል። ስለዚህ እነዚህን ሁለት ዋንጫዎች ካገኘ 30 ሚሊዮን ፓውንድ ይከፍላል ለተጫዋቹ ያወጣል ማለት ነው። እንግዲህ ሁለተኛው የክረምቱ የሊቨርፑል የክረምት ፈራሚ ሆኗል። ግሪካዊው የግራ መስመር ተከላካይ ኮስታስ ቲሲሚካስን ከዚህ በፊት ማስፈረማቸው እናስታውሳለን ሊቨርፑሎች። አሁን እንግዲህ ቲያጎ ደግሞ በ20 ሚሊዮን ፓውንድ ለቀጣይ 4 አመታት በሊቨርፑል ለመቆየት ፊርማውን አኑሯል። 29 አመቱ ላይ ነው። እስከ 33 አመት ድረስ በሊቨርፑል የሚያቆየው ውል ነው የፈረመው። ሙሉ የወረቀት ፕሮሰሱን አጠቃላይ ከጨዋታ በፊት መደረግ ያለባቸውን ቅድመ ሁኔታዎች በሙሉ አሟልቷል ተብሏል። ስለዚህ ነገ በስታንፎርድ ብሪጅ ከቼልሲ ጋር ለሚደረገው ጨዋታ ሙሉ በሙሉ መሰለፍ ይችላል። ህጋዊ ነው ተብሏል ቲያጎ አልካንትራ። ስለዚህ ምናልባት ነገ የመጀመሪያ 6 ቁጥር መለያን ዴል ሎቭረን ይለብሰ የነበረውን 6 ቁጥር መለያን ለብሶ ልንመለከተው እንችላለን ማለት ነው። እንግዲህ ከባርሴሎና ጋር ሁለት የላሊጋ ዋንጫዎችን አንስቶ ነበር ቲያጎ አልካንትራ። በባየር ሚዩኒክ ደግሞ 2013 ላይ ያው ወደ ጀርመን ካመራ በኋላ 7 አመታትን አሳልፏል። ከ2013 ጀምሮ 7 ያው ሚዩኒክ ተከታታይ ቡንደስሊጋ ዋንጫዎችን ያነሳ ስለሆነ በቆየባቸው 7 አመታት 7ቱንም የቡንደስሊጋ ዋንጫዎች አንስቷል። በዚህ ክረምት ደግሞ የአውሮፓ ቻምፒዮንስ ሊግ ዋንጫንም አሳክቷል። ቲያጎ መምጣት በሊቨርፑል ቤት ምን ይፈይዳል የሚለውን ነገር የተወሰነ ስንመለከት ያው ቲያጎ የሊቨርፑል የመሃል ክፍል በጣም ታታሪ ተጫዋቾች የሚበዙበት የመሃል ክፍል ነው። ከዛ ውጪ ደግሞ ያው ለተከላካዮችም በደንብ ከለላ መስጠት የሚችሉ ከፈጠራ ይልቅ ወደ ቦታዎችን ወደ መሸፈን ያለመድከም ወደ መስራት የሚያዘነብሉ የአማካይ ስፍራ ተጫዋቾች ያሉበት የሜዳ ክፍል ነው በሊቨርፑል ቤት። እና የቲያጎ አልካንትራ መምጣት ደግሞ በዚህ ታታሪ የመሃል ክፍል ላይ ፈጠራ የሚጨምር ቅመም ነው ሲሉ ነው እንግዲህ ተንታኞች እየገለጹት የሚገኙት። እና ከዛ በተጨማሪ ለአጥቂዎችም ከአማካይ ስፍራው በተጨማሪ ከአማካይ ቦታ ተጫዋቾች በተጨማሪ ለአጥቂዎችም ተጨማሪ ጥቅም ይዞ የመጣ ተጫዋች ነው የሚሆነው። ምክንያቱም እንደምናስታውሰው እነ ሳዲዮ ማኔ እነ ሮበርት ፊርሚኖ በደንብ ከአማካይ ክፍሉ ጋር ተጫውተው ኳስ ይዘው ወደፊት ለመሄድ ወደኋላ ሲመለሱ እንመለከታለን። ከተጋጣሚ አጥቂ የግብ ክልሉ ወደኋላ ተመልሰው ወደ ራሳቸው የሜዳ ክፍል ተመልሰው ኳስ ይዘው ሲመለሱ እንመለከታለን። ይሄ ደግሞ የአጥቂ መስመሩ ላይ ተጨማሪ ስራ ይሰጣል፣ ጉልበትም ያወጣሉ። እና ምናልባት አሁን ይህንን ለመቅረፍ እነ ሮበርት ፈርሚኖ እና ሳዲዮ ማኔ በደንብ ነጻነት አግኝተው እዛው የተጋጣሚ ግብ ክልል አካባቢ ሆነው ኳስ እንዲጠብቁና ኳስ እንዲደርሳቸውም የሚያደርግ አማራጭ ነው ተብሎ ነው የሚጠበቀው የቲያጎ አልካንትራ መምጣት። ያው ቀደም ሲል ያነሳሁት የፈጠራ ችሎታን ፈጠራንም በመጨመር በኩል እዛው የመሃል ሜዳ ላይ ተጨማሪ ጥቅሞችን ያመጣል። እና ያው በጣም ብዙዎች ያደነቁት በትንሽ ገንዘብ የተገኘ ትልቅ ተጫዋች እያሉት ነው የሚገኙት ቲያጎ አልካንትራን። እና በሊቨርፑል ቤት እንግዲህ ምናልባት የመጀመሪያ ጨዋታውን ነገ ያደርጋል ተብሎ ነው የሚጠበቀው። ይዟቸው የመጣውንም ልዩ ጥቅሞች ምናልባት ቲያጎ ባለመኖሩ ሊቨርፑል ያጣ ወይም የቲያጎ አይነት ተጫዋች ባለመኖሩ ሊቨርፑል ያጣቸውን ኳሊቲዎች እሱ ይዞ መጥቶ ነገ ማሳየት ሊጀምር ይችላል ተብሎ ነው የሚጠበቀው። ከዚሁ ከሊቨርፑል ጋር በተያያዘ ሌላ አንድ ያልተጠበቀ ዝውውር ለማጠናቀቅ መቃረቡም ተሰምቷል። ዲዮጎ ጆታን ከወልቭስ ለማስፈረም 45 ሚሊዮን ፓውንድ ሊከፍል ተዘጋጅቷል ተብሏል። ከተጫዋቹ ጋር በግል ጉዳዮች ዙሪያ መስማማቱም ጭምር ነው የተገለጸው። ያው ዲዮጎ ጆታ በወልቭስ ያለፈው አመት ስኬታማ የውድድር አመት ላይ በጣም ትልቅ ሚና ከነበራቸው ተጫዋቾች ከነራውል ሂሚኔዝ ቀጥሎ
እኩል የሚነሳ ተጫዋች ነው ይሄ ፖርቹጋል ያጥቂ መስመር ተጫዋች ወልፍስ በመጀመሪያ እንግዲህ ከአትሌቲኮ በውሰት ነበር ይሄን ተጫዋች አስፈረመው ኋላ ላይ በቋሚነት አስፈርሞታል የቀድሞ የፖርቶና የአትሌቲኮ ማድሪድ አጥቂ አሁን ደግሞ እንግዲህ በቀዮቹ ቤት ልናየው ተቃርቧል የሚሉ መረጃዎች ነው የወጡት ወልፍስ በርግጥ ገንዘቡ ያስፈልገዋል 45 ሚሊዮን ፓውንድ ተጫዋች ሽጦ ያውቅም ከዚህ ውስጥ 35 ሚሊዮን ፓውንዱ በካሽ የሚከፈል ሲሆን 10 ሚሊዮን ፓውንድ የሚያወጣ የተከላካይ መስመር ተጫዋች ወጣቱን የሊቨርፑል የተከላካይ መስመር ተጫዋች ለመውሰድም ፍላጎት ያላቸው ስለዚህ 10 ሚሊዮን ፓውንዱ በካሽ አይሆንም ማለት ነው ሆቨር ነው መውሰድ ፍላጎት ያላቸው ስምምነቱም ያንን ያካትታልና 35 ሚሊዮን ፓውንድ በካሽ ይከፍላሉ ሊቨርፑሎች ይሄን 10 ሚሊዮን ፓውንድ ደግሞ በወጣቱ ተጫዋቻቸው በሆቨር ያካክሱታል ማለት ነው ስለዚህ ወልፍሶች 35 ሚሊዮን ፓውንድ በካሽ ተጫዋች ሽጣው ማያቁም ተጨማሪ አንድ ተጫዋች አግኝተው ደግሞ ይሄ እድሉም ማለፍ አይፈልጉም እና ስለዚህ ተጫዋቹም ወደ ሊቨርፑል ማምራት ፈቃደኛ ሆኗል በተለይ በግል ጉዳዮች ዙሪያ ለሊቨርፑል ለመጫወት ፈቃደኛ ስለመሆኑና ስለመስማማቱም ጭምር ነው ቢቢሲ ያስነበበው የአምስት አመት ውል በሊቨርፑል ለመፈረምም ፈቃደኛ ሆኗል ተብሏል ይሄ ዴጎ ጆታ ስለዚህ በገንዘቡ ጉዳይ የሚቀሩ ጥቃቅን ስምምነቶች ናቸው ከወልቭስ ጋር ስለዚህ የፖርቹጋላዊ ተጫዋች የሊቨርፑል ማሊያን ስለመልበሱ ብዙ ወደ እርግጠኝነት የተቃረቡ ማሳያዎች አሉ የሚል መረጃም እየተመለከትኩ ነውና እንግዲህ ሊቨርፑል ያልተጠበቀ ዝውውር ነው ዴጎ ጆታን ለማስፈረም መቃረቡ ስለዚህ ሶስተኛ የክረምት ፈራሚው ይሆናል ተብሎ ነው የሚጠበቀው የአምስት አመት ውል ለመፈረም መስማማቱን ጭምር ተሰምቷል ይሄ ያው የዝውውሩን ኦን መሆን ወይም ወደ ኦንነት መቃረብ የሚያሳይ ሌላው መረጃ ነው እሱ ተስማምቷል ከገንዘብ በተጨማሪ ሆቨር እንደዚሁ ለመውሰድ ወልቭስን ፈቃደኛ ሆኗል ይሄ ጥቃቅን ገንዘብን የሚመለከቱና ያፍ ስምምነቱ ውስጥ ይሄ ካተት ይሄ ይቅር የሚሉ ያንቀጽ ጉዳይ ነው ሁለቱ ክለቦች መካከለ ይቀርው እንጂ በዋናው ጉዳይ ያው ዝውውር ስናነሳ ሁሌ የገንዘብ ጉዳይ ነው የሚነሳው የገንዘብ ጉዳይ ላይ ተስማምተዋል ተጫዋቹን ፈቃደኛ ሆኗል በግል ጉዳይ ላይ ከክለቡ ጋር ተስማምቷል የሚቀረው አንቀጽ ውስጥ ዝውውሩ ሲጠናቀቅ የሚፈራረሙት አንቀጽ ውስጥ ይሄ ያንቀጽ ካተት ይሄ ይቅር መልሶ የመግዛት ወይም ተኛ ጋር ስትጫወቱ አትጠቀሙበትም ምን ተጫዋች የሚሉ እንደዚህ አይነት ጥቃቅን አንቀጽ ውስጥ መካተት ያለባቸው አረፍተ ነገሮች ላይ መስማማት ነው የቀራቸው እንጂ ትልልቆቹ ዋና ዋና የሚባሉት ጉዳዮች ላይ ተስማምተዋል ተብሏል ስለዚህ ዴጎ ጆታ እንግዲህ በቀጣይ የሊቨርፑል ተጫዋች መሆኑ በይፋ ሊነገር ሰዓታት ብቻ ናቸው የቀሩት የሚሉ መረጃዎችን ያያየው ነው ማንቸስተር ዩናይትድን የሚመለከተውን የዝውውር ጉዳይ እናስከትል ብራዚላዊውን ተከላካይ አሌክስ ቴሌስን ከፖርቶ ለማስፈረም ስለመቃረቡ ተሰምቷል በሉክሾና ብሮንዳን ዊሊያምስ ቦታ ላይ ነው የሚጫወተውና ምናልባት እሱ ከመጣ ሁለቱ ተጫዋቾች ተጠባባቂ ሊሆኑ እንደሚችሉም ጭምር ነው የሚነገረው ምክንያቱም በጣም ተስፋ የተጣለበት የ27 አመት ተጫዋች ነው ማንቸስተር ዩናይትድ ከተጫዋቹም ከክለቡም ጋር ተስማምቷል ተብሏል እንግዲህ ከክለቡም ጋር ከተጫዋቹም ጋር ከተስማማ ዋናው ጉዳይ አልቋል የዝውውሩ ጉዳይ ገንዘብ ላይ ዩናይትድ እስከ 3 ሚሊዮን ፓውንድ እንዲቀንስለት ይፈልጋል ተብሏል ምክንያቱም ፖርቶ የፈለገው 17 ሚሊዮን ፓውንድ ነው ዩናይትድ ደግሞ እስከ 14-15 ሚሊዮን ፓውንድ ድረስ እንዳልቀለት ይፈልጋል ተብሏል ግን ለተጫዋቹ ካለው ፍላጎት የተነሳ ምናልባት ይሄን የ3ና የ2 ሚሊዮን ፓውንድ ልዩነትም ወደ ጎን ትቶ በተጠቀሰው ዋጋ ተጫዋቹን ለማስፈረም ይፈልጋል ነው የተባለው መፈለግ ብቻ አይደለም ያው ተስማምተዋል በዋና በትልልቁ ጉዳዮች ላይ የአምስት አመት ኮንትራክት ይፈርማልም ተብሎ ነው የሚጠበቀው እንደ ራዲዮ ሞንቴ ካርሎ ስፖርት ዘገባ ብራዚላዊ ተከላካይ በቼልሲ ይፈልግ ነበር ነገር ግን የተጫዋቹን ፍላጎት ዩናይትድ ሆኗል በርግጥ ቼልሲዎች ደግሞ ከዚህ ተጫዋች አስቀድመው የቤንቸልዊልን ዝውውር ማጠናቀቃቸውን ተከትሎ የአሌክስ ቴሌስን ጉዳይ ችላ ብለውታል በመሆኑም ዩናይትዶች ይህንን ተጫዋች አሁን ለማስፈረም እድሉ በጃቸው ነው የሚገኘው በርግጥ አሁን ደግሞ ፓሪስ ሴን ዠርመን የተጫዋቹ ፈላጊ ሆኖ መጥቷል ስለዚህ ዩናይትድ ቶሎ ዝውውር ማጠናቀቅ ይተበቅበታል ቼልሲ ግብ ጠባቂ ፍለጋ ላይ እንደሆነ ይታወቃል ያው ከፓሪዝ አባላሃ በ አሰልጣኝ ፍራንክ ላምፓርድ እምነት አልተጣለበትም በርግጥ
ያው በጣም ከፍተኛ ገንዘብ አውጥተው ያመጡት ተጫዋች እንደመሆኑ መጠን ገንዘብ አስቆጭቷቸው በብዙ ጨዋታዎች ላይ ተጠቀሙበት እንጂ ፍራንክ ላምፓርድ ግን በግብ ተባቂው እምነት የለውም ተብሏልና አሁን ግብ ተባቂ እየፈለገ ነው የሚገኘው። ቀዳሚ ምርጫው ደግሞ ሴኔጋላዊው የሬን ግብ ተባቂ ኤድዋርዶ ሜንዲ ነው ተብሏል። የፈረንሳዊ ክለብ ያው ቼልሲ አንድ ተጫዋች ከጨመረለት ተጫዋቹን ለመሸጥ ፈቃደኛ ሆኗል ተብሏል። በ20 ሚሊዮን ፓውንድ ኤድዋርድ ሜንዲን ወደ ቼልሲ ለመሸኘት የፈረንሳዊ ክለብ ሬን ፈቃደኛ መሆኑም ጭምር ተነግሯል። ነገር ግን ቢያንስ አንድ ተጫዋች የዝውውሩ አካል ሆኖ ወይ በውሰት ወይ በሽያጭ ለኛ ለተሰጡን ይገባል ብለው ሬኖች ጠይቀዋል ተብሏል። የመጀመሪያ ምርጫቸው የሆነው ደግሞ ተከላካዩ ፊካዮ ቶሞሪ ነው። ፊካዮ ቶሞሪን ወደኛ ከሰጣችሁን በተጠቀሰው ገንዘብ በ20 ሚሊዮን ፓውንድ ግብ ጠባቂውን መውሰድ ትችላላችሁ ሲሉ ማረጋገጫ ሰጥተዋቸዋል ተብሏል። ያው እንግዲህ የኬፓ አሪዛባላጋን ቦታ በእንግዲህ 70 ሚሊዮን ፓውንድ የወጣበትን ግብ ጠባቂ በ20 ሚሊዮን ፓውንድ ግብ ጠባቂ እሱን አስቀምጣ የኛውን ቀዳሚ ግብ ጠባቂ ማድረግ ትንሽ ያልተለመደ ነገር ነው። ግን ያው ፍራንክ ላምፓርድ በኬፓ እምነት ስለሌለው ይሄንን ግብ ጠባቂ ክለቡ የውድድር አመቱ ቁጥር 1 ግብ ጠባቂ ያደርጋል ተብሎ ነው የሚተበቀው። 20 ሚሊዮን ፓውንድ ደግሞ ያው ለቼልሲ በተለይ ደግሞ በዚህ የዝውውር መስኮት ካወጣው ገንዘብ አንጻር በጣም ትንሹ ነው። ብዙ ተጫዋቾችን ሲያመጣ ትልልቅ ገንዘብ ከፍሎ የክለቡ ሪከርድን በማሻሻል ጭምር ነው ያስፈረመውና እንግዲህ በ20 ሚሊዮን ፓውንድ ሴኔጋላዊውን ግብ ጠባቂ ኤድዋርድ ሜንዲ ለማስፈረም ስለመስማማቱ ነው የተነገረው። ምናልባት በሱ የዝውውሩ አካል ሆኖ ወደ ሬን ማምራት አለበት የተባለው ተጫዋች ማንነት ላይና አጠቃላይ ተጫዋችስ ግዴታ መላክ አለብን ነው የሚለው ላይ የዝውውር ላይ የሚሰራው የዝውውር ዲፓርትመንት የክለቡ የትራንስፖርት ዲፓርትመንት እየመከረበት ነው ተብሏል። ስለዚህ ቀጣይ የመጨረሻ የክረምት የዝውውር ዜና የሚሆነው ከቼልሲ ጋር ተያይዞ ኤድዋርድ ሜንዲ እንደሚሆን ነው የተነገረው። ሊቨርፑል ኦስማን ደምበሌን ለመዋስ ለባርሴሎና ይፋዊ ጥያቄ ማቅረቡ ተሰምቷል። የየርገን ክሎፕ ያለፈው አመት የቡድናቸው ዋናው ጥንካሬ ያው ብዙዎች በቪቪዴ የሚመራው በቨርጅል ቫንዳይክ የሚመራው የተከላካይ መስመሩ ነው ይላሉ። ከዛ ውጪ የተከላካይ መስመሩ ደግሞ ጥሩ ያማካይ ስፍራ ጥሩ ከለላ የሚሰጥ ያማካይ ስፍራ ስላለው ነው እንጂ ያን ያክል ተጋላጭ ቢሆን ሊፈተን ይችላል ወይም በዚህ ጥንካሬው ላይ ቀጥል ይችላል ነበር የሚሉ መከራከሪያ የሚያቀርባሉ። ግን ሁሉንም የሚያስማማው የሊቨርፑል ያለፈው አመት ጥንካሬ የአጥቂ መስመሩ ነው። አጥቂ መስመሩን አሁንም የበለጠ ለማጠናከር ያሰቡ ይመስላሉ አሰልጣኝ የርገን ክሎፕ። ቀደም ሲል ያነሳውት የዲየጎ ጆታ ጉዳይ አለ። አሁን ደግሞ ኡስማን ደምበሌን በውሰት ከባርሴሎና ለማምጣት በይፋ መጠየቃቸውም ተሰምቷል። መሐመድ ሳላህ፣ ሳዲዮ ማኔና ፌርሚኖ ያለ ተቀናቃኝ የፊት መስመሩን እየመሩ ነበር። በጉዳት ወይም በቅጣት ባልነበሩባቸው ጨዋታዎች ነው እንጂ ሌሎች ተጫዋቾች እድል የሚያገኙት። በዋናነት ግን እነዚህ ተጫዋቾች ናቸው አብዛኛውን የሊቨርፑል ጨዋታ በፊት መስመር ሲመሩ የነበሩት እና አሁን አሰልጣኞች ቦታ ላይ ተፎካካሪ ከሌለ የመጨረሻ አቅምህን አውጥተህ አትጠቀምም የሚል ሀሳብም አላቸው። ስለዚህ እዛ ቦታ ላይ አንድ ቦታ ላይ ሁለት ሶስት ተመሳሳይ ብቃት ላይ የሚገኙ ተጫዋቾች ማምጣት ተጫዋቾችን የበለጠ ማትጋት ይችላል የሚል እምነት አላቸው እና በዚህ እንግዲህ ባለፈው በቋሚነት በደንብ ሲጫወቱ የነበሩ ተጫዋቾችን የበለጠ ለማትጋት አጥቂ መስመሩ ላይ አማራጮችን ማስፋት የየርገን ክሎፕ ሀሳብ ነው ተብሏል። የዲየጎ ጆታ ጉዳይ እንዳለ ሆኖ አሁን ደግሞ ኡስማን ደምበሌን በይፋ ከባርሴሎና ለማምጣት ጥያቄ አቅርበዋል ተብሏል። የውሰት ጥያቄ ነው ያቀረቡት። የአንድ አመት ሙሉ ደሞዙን ለመክፈልም ሊቨርፑሎች ፈቃደኛ ናቸው ተብሏል። ባርሴሎና ግን እስካሁን ምላሽ አልሰጣቸውም። ጋሬት ቤልን የሚመለከተውን ጉዳይ ስናነሳ እንግዲህ ጋሬት ቤል ወደ ቶትናም ለመመለስ ያው ጫፍ ደርሷል። ትላንት ለንደን ደርሷል። በቶትናም የልምምድ ሜዳም ተገኝቶ ታይቷል። በቶትናም 6 ዓመታትን አሳልፎ እንደነበር እናስታውሳለን። ወደ ሪያል ማድሪድ ከማምራቱ በፊት 2013 ላይ ወደ ሪያል ማድሪድ ሲያመራ 85 ሚሊዮን ፓውንድ አግኝተውበታል ቶትናሞች። እንደው በዚህ ገንዘብ ብዙ ቀዳዳቸውን ሸፍነውበታል። አሁን ደግሞ ከ7 ዓመት የሪያል ማድሪድ ቆይታ በኋላ ዳግም ወደ ለንደን ተመልሷል። ትላንት የክለቡ የልምምድ ማዕከል ተገኝቶ ልምምድም ተመልክቷል ተብሏል። እንግዲህ ዛሬ በይፋ ልምምዱን የሕክምና ምርመራውን ስፔን ጨርሶ ነው የመጣው የመጀመሪያ ምርመራውን ተብሏል። አሁን ሁለተኛው ዙር ምርመራውን ለንደን አድርጎ በይፋ የቶትናም ተጫዋች መሆኑ ይነገራል ተብሏል። ኢንተር ሚላን ከ17 ቀናት በፊት ሽጦት የነበረውን ተጫዋች በድጋሚ መመለሱ ወይም በድጋሚ
መግዛቱ መነጋገሪያ ሆኗል። ወጣቱ አጥቂ አንድሪያ ፒናሞንቲ ነው በድጋሚ ያስፈረመው። ለጂኖዋ ውሰት ነበር። ባለፈው የውድድር አመት በውሰት ለጂኖዋ ተጫውቷል። ኋላም ላይ እንግዲህ በዚህ ክረምት የዝውውር መስኮት በቋሚነት አስፈርመውት ነበር። ጂኖዋዎች 19.5 ሚሊዮን ዩሮ ከፍለዋል ለኢንተር ሚላን። ነገር ግን ከ17 ቀናት በኋላ ኢንተር ሚላን ሐሳቡን ቀይሮ ያው በስምምነቱ ውስጥ በየትኛውም ጊዜ ተጫዋቹን መልሶ መግዛት ይችላል የሚል አንቀጽ ነበረ። ይህንን አንቀጽ በመጠቀም ከ17 ቀናት በኋላ 500,000 ዩሮ ጨምሮ በ20 ሚሊዮን ዩሮ ተጫዋቹን መግዛቱ ተሰምቷል። የ20 አመቱ ጣሊያናዊ አጥቂ ወደ ኔራዙሪዎቹ እንግዲህ መመለሱ እውን ሆኗል። እስከ 2024 ድረስም በኢንተር የሚያቆየውን ውል ፈርሟል ነው የተባለው። በአመት የተጣራ 2 ሚሊዮን ዩሮ ያገኛል። የማንቸስተር ሲቲ አርጀንቲናዊ አጥቂ ለተጨማሪ 2 ወራት ከሜዳ ይርቃል ተብሏል። የጉልበት ጉዳት ነው ያጋጠመው። ያው ሰኔ ላይ ነበር የተጎዳው፣ ግን በአዲሱ የውድድር አመት ወደ ሜዳ ይመለሳል ተብሎ ነበር። አሁን በውድድር አመቱ መጀመሪያ ላይ ይጫወታል ተብሎ ነበር። ለተጨማሪ 2 ወራት ከሜዳ ይርቃል ተብሏል። በታሰበው ልክ ከጉዳቱ ባለማገገሙ ማለት ነው። የሲቲ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ሰርጂዮ ኩናጌሮ በ2019-20 የውድድር አመት 55 ደቂቃዎችን ብቻ ነው የተጫወተው። እንግዲህ ዘንድሮም በመጀመሪያዎቹ 2 ወራት ሲቲን እንደማያገለግል ተረጋግጧል።